ሰላም ጤና ይስጥልን እንደምን አላችሁ? የዲጂታል ሚዲያ ነው። ከዲጂታል ሚዲያ ወደ እናንተ መቅረባችን ቀጥለናል። በዛሬ ደግሞ የ10ኛ ክፍል ዩኒቱን ኢንትሮዳክሽን ለሰን ይዤላችሁ እቀርባለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ላይክ እና ሼር በማድረግ ደግሞ ትብብራችሁ አይለሄድ እንላለን ማለት ነው። በዚህ ለሰን የምናየው ምንድነው እንግዲህ ክላይሜት ክላሲፊኬሽን ይሆናል ማለት ነው። ወርልድ ክላይሜት ክላሲፊኬሽኖችን ነው የምናየው። የተለያዩ ኦብጀክቲቮች አሉ። ወርልድ ክላይሜት ሪጅኖች እና አይነቶች እናያለን። ክላይሜት ታይፕ ኤንድ ሪጅናል ኦፍ አፍሪካ እናያለን ማለት ነው። benefits of climate for the real life or people in Africa as well as climate change and its challenges to Africa's development vision የሚለውን የምናይ ይሆናል ማለት ነው። ኦኬ ወደ ለሰናችን መተናል። ግሎባል ክላይሜት is the description of the climate of the earth as a whole ማለት ነው። በነገራችን ላይ ክላይሜት ማለት ምን ማለት ነው? is a long period or long condition of atmosphere ማለት ነው። ወይም ክላይሜት የምንለው condition of atmosphere for a long period of time ነው። ለረጅም ጊዜ የሚቆይ condition of atmosphere ነው ማለት ነው። ስፔሻሊ ከ30 እና ከዛ በላይ አመት በአንድ ቦታ ኤክስፒሪየንስ የሚያደርግ የcondition of atmosphere ክላይሜት ወይም የአየር ንብረት ብለን እንጠራዋለን ማለት ነው። so while all region difference average አላቸው። ስለዚህ የተለያዩ ክላይሜት ኮንዲሽን እና ታይፓቸውን እናያለን። there are several climate zones የተለያዩ ክላይሜት ዞኖች አሉ። እነዛ ክላይሜት ዞኖች በተለያየ ፐርፎርማንስ እንከፋፍላቸዋለን። በላቲቲዩድ በሎንጊቲዩድ ስፔሻሊ ላቲቲዩድ የምንለው ግሎባል ፋክተር ነው። ስለዚህ ያ ደግሞ አንግል ኦፍ ዘ ሰን ዲተርማይን ስለሚያደርግ መሬት ከምታስተናግዳቸው የፀሐይ ወይም የአየር ንብረት መሰረት በማድረግ የተለያዩ ሪጂናል ዲቪዥኖች ይኖሩናል ወይም ክላይሜት ሪጅኖች ይኖሩናል። እነሱን እናያለን ማለት ነው። ጂኦግራፈሮች እና ክላይሜቶሎጂስቶች ዲፋይን ክላይሜት ሪጅን ቤዝድ ኦን ዲፈረንት ክላይሜት ኤሌመንትስ። ስለዚህ ቤዛቸው የተለያየ ክላይሜት ኤሌመንቶች አሉ። እነዛ ክላይሜት ኤሌመንት የምንላቸው እነ ቴምፕሬቸር፣ እነ ሬን፣ እነ ሂዩሚዲቲ፣ ፎግ፣ ክላውድ እና ሌሎች ዊንድ ምናምን ኤር ፕሬሸር እነዛ ኤሌመንቶች ናቸው። ስለዚህ እነሱ መሰረት በማድረግ ነው ክላሲፋይ ያደረጉት ማለት ነው። ሌላው ዋይ ክላሲፊኬሽን ለምን መከፋፈል አስፈለገ? ሃው ዘይ ክላሲፋይ እንዴት ነው ክላይሜትን ክላሲፋይ ያደረጉት የሚለውን በዚህ ፖይንት ውስጥ የምናየው ይሆናል ማለት ነው። ስለዚህ ክላይሜት ክላሲፊኬሽን help to people to what types of condition region usually experience throughout the year። ስለዚህ ክላይሜት ክላሲፊኬሽን ሌላ ጥቅሙ ምንድነው? አንድ ቦታ ምን አይነት ክላይሜት እንዳለው ለመለየትና ክላይሜቱ ደግሞ ሌሎች ሶሺዮ ኢኮኖሚክ አክቲቪቲዎችን ዲተርማይን ስለሚያደርግ ለማጥናት ይጠቅማል ማለት ነው። knowing a region Knowing a region's climate classification can be useful when choosing building material for protection of durability or when considering what crops likely to their regions። እዚህ ጋር ለምሳሌ አንድ ኮንሴፕት ልንገራችሁ። ክላይሜት እና ዌዘር በታች ክላስ ስንማር የተወሰነ ኮንሴፕቱ ይኖረናል። ስለዚህ climate it indicates what types of house should be built because climate is the condition of atmosphere for a long period of time ስለሆነ ማለት ነው። ስለዚህ ምን አይነት ህንጻ መገንባት እንዳለበት ዲተርማይን ያደርገና ምን አይነት ሴሪያል ፕሮዳክሽን ወይም የእህል ምርቶች ወይም አግሪካልቸራል ፕሮዳክቶች መመረት እንዳለባቸው የት መኖር እንዳለብንና ቱሪስት ሙቭመንቶችን ምን ያደርጋል ዲተርማይን ያደርጋል ማለት ነው። So there are various classification schemes used climatologists for categorize world climate into different regions። ስለዚህ የተለያየ ካታጎራይዞች አሉ። እነዛ ካታጎራይዞች ደግሞ የተከፋፈሉት በተለያየ ምክንያት ነው። perhaps the first attempt to the climate classification was made by ancient Greece። ስለዚህ የመጀመሪያው ክላይሜት ክላሲፊኬሽን አቴምፕት የተደረገው በአንሸንት ግሪክ ይሆናል። who divided earth's atmosphere into 3 zones በሶስት ዞን የተከፈለ ቶሪድ ወይም ትሮፒካል ነው፣ ቴምፕሬት እና ፍሪጅድ ዞን ብለን የምንከፍላቸው ናቸው ማለት ነው። ለምሳሌ እዚህ ጋር ወርልድ ክላይሜት ክላሲፊኬሽን ስናይ በእነዚህ ሪጅኖች መካከል ያለ በ23 1/2 ዲግሪ ትሮፒክ ኦፍ ካፕሪኮርን እና ትሮፒክ ኦፍ ካንሰር መካከል ማለት ነው። በእነዚህ ሪጅኖች መካከል ምን አለ? ይሄኛው ሪጅን ትሮፒካል ሪጅን ወይም ቶሪድ ዞን ነው ማለት ነው። ስለዚህ ይሄ ሪጅን እንደምናየው አፍሪካ 75% ለንባስ እዚህ ሪጅን ውስጥ የሚገኙ አገሮች በሙሉ ምንድናቸው? they have what tropical types of climate region ናቸው። አኑዋል አቨሬጃቸው ከ27 ዲግሪ ሴንቲግሬድ በላይና በጣም ሞቃታማው ሪጅን ነው ማለት ነው። ሌላው ቴምፕሬት ሪጅን የምንለው ከ23 1/2 እስከ 66 1/2 ቦዝ ኖርዝ ኤንድ ሳውዝ ኦፍ ዘ ኢኩዌተር ማለት ነው። ይሄ ግሪን ከለር ያለው ይሄኛው ቴምፕሬት ሪጅን ነው ማለት ነው። ቴምፕሬት ሪጅን ነው ወይም ሞደሬት ክላይሜት ያለው። መጨረሻው ከ66 1/2 እስከ 90 ቦዝ ኖርዝ ኤንድ ሳውዝ ኦፍ ዘ ኢኩዌተር ምን ብለን እንጠራዋለን? ፍሪጅድ ዞን ናቸው ማለት። ስለዚህ ወርልድ ክላይሜት ክላሲፊኬሽን አሸንት በዚህ ወይ ነበር የከፈሏቸው ነው። ስለዚህ ዛሬ ላይ since the beginning of the 20th century however many climate classification schemes has been devised ሆኗል። long term recorded of temperature and
precipitation reverse climate pattern across the continents, dividing them into climate regions. Class names of four classification systems based on weather pattern, often including geographical names such as polar, tropical, continental, meridian. ስለዚህ ስማቸው geographical ነው ማለት ነው. Those terms are modified by term describing temperature and moisture. እነዚህ ተርሞች የሚገልጹት ምንድናቸው? ቴምፕሬቸር እና ሞይስቸር ነው፣ ሙቀትና ቅዝቃዜ ነው ማለት ነው። or the intensity of weather during summer or winter። ስለዚህ የሚኖራቸው የዌዘር ኮንዲሽን ማለት ነው። ዌዘር ማለት ምን ማለት ነው? short period of atmospheric condition ነው ማለት ነው። So today climate scientists split into approximately 5 type ወደ 5 climate classification ከፋፍሏቸዋል። እስካሁን የምናውቃቸው እንግዲህ ሶስቱን ነው፣ ትሮፒካል፣ ቴምፕሬት እና ፍሪጅ ነው። አሁን ወደ 5 አድርገዋቸዋል ማለት ነው። ትሮፒካል፣ ድራይ፣ ቴምፕሬት እና ኮንቲኔንታል ብለው ማለት ነው። ስለዚህ ትሮፒካል፣ ድራይ፣ ቴምፕሬት እና ኮንቲኔንታል and polar considering a variety of factors including altitude, air pressure, wind pattern, latitude, geographical characteristics such as mountain and oceans. ቤዛቸው እነዚህ ናቸው ማለት ነው። ኦኬ ወደ እያንዳንዳቸው ክላሲፊኬሽን እንሄዳለን በቀጥታ ማለት ነው። ወርልድ ክላይሜት ክላሲፊኬሽኖች ባለፈው እንግዲህ ያው 3 እንደነበሩ ነው ያየነው። አሁን ወደ 5 ደርሰዋል ማለት ነው። የነ ኮፐን ክላይሜት ክላሲፊኬሽን በሌላ ክላስ ስላየሁት እዛ ጋር ታውታላችሁ። ስለዚህ ድጋሚ ነው የሚሆንባችሁ፣ በቀጥታ እዘለዋለሁ ማለት ነው። ስለዚህ አሁን ወደ ወርልድ ክላይሜት ክላሲፊኬሽን እናልፋለን ማለት ነው። ወርልድ ክላይሜት ዞንስ ኦፍ and regions ይላል። climate zones are area with distinct climate or characteristics which occurs east-west direction around the earth surface. They can be classified using different climate parameters. የተለያዩ ቴክኒኮች ነው የምንከፋፍላቸው ወይም ክላይሜት ክላሲፊኬሽን ቤዝ አላቸው፣ መሰረት አላቸው። ዝም ብሎ አይደለም የሚከፋፈሉት ማለት ነው። ጀነራሊ ክላይሜት ዞንስ አር belt shaped circular around the pole or see figure ይላል። ፊገር እናያለን፣ ችግር የለውም። ስለዚህ ይሄን መሰረት በማድረግ ነው የተከፋፈሉት ነው ያል። በቀጥታ ወደ ክላሲፊኬሽናቸው የምንሄደው the four major global climate regions are ምንላቸው። የመጀመሪያው ማን ነው? ትሮፒካል ዞን ነው። ትሮፒካል ዞን ምንለው ደግሞ ከ0 እስከ 23 1/2 ዲግሪ ቦል ኖርዝ ኤንድ ሳውዝ ኦፍ ዘ ኢኩዌተር የሚገኝ የሪጅን አይነት ነው ማለት ነው። this region between the equator of tropic of cancer እና በትሮፒክ ኦፍ ካፕሪኮርን የሚገኝ የሪጅን ነው ማለት ነው። ማን ትሮፒካል ዞን ብለን የምንጠራው ማለት ነው። እዚህ ጋር solar radiation reached the earth nearly vertically at noon time during almost the entire year ማለት ነው። ስለዚህ ሶላር ራዲዬሽን ወይም ሶላር ኢነርጂ በአመት ሙሉ በዚህ ሪጅን ውስጥ ይገኛል። እንደገና በአመት ሁለት ጊዜ ኦን ዘ ኢኩዌተር ስለምትሆን ይሄኛው ሪጅን ሞቃታማ ሪጅን ብለን እንጠራዋለን። thereby they very warm in this region። ይሄ ሪጅን በጣም ሞቃታማ ነው ማለት ነው። through high temperature, more water evaporation and air often moisture ይሆናል ማለት ነው። the resulting frequently and dense cloud cover reduce the effect of solar radiation on the ground temperature ማለት ነው። ስለዚህ የግራውንድ ቴምፕሬቸርን በእነዚህ ምክንያት ነው ሪዲዩስ ሊያደርግልን የሚችለው ማለት ነው። ምክንያቱም ኤቫፖሬሽን አለ፣ በጣም ሃይ ወደ ኤቫፖሬሽን አለ። ይሄ ኤቫፖሬሽን ደግሞ ኮንደንሴሽን ይፈጥርና ክላውድ ይፈጥራል። በዛና በሌሎች ምክንያቶች ሶላር ራዲዬሽኑ ምን ይሆናል? ሪዲዩስ ያደርግልናል ኢነርጂውን ማለት ነው። ሳብትሮፒካል ማለት ምን ነው ደግሞ ከ3 1/2 እስከ 40 ዲግሪ። ሪሜምበር ከዚህ በፊት እንግዲህ 3 ነበሩ ብለናል። ይሄኛው ሳብትሮፒካል እና ትሮፒካል አንድ ነበሩ ማለት ነው። አሁን ሳብትሮፒካል ለብቻው ወጥቷል ማለት ነው። ስለዚህ የተለየ ክላይሜት ካራክተሪስቲክስ አሳይቷል ማለት ነው። ሳብትሮፒክስ receive the highest radiation in summer since the sun angle at noon is almost vertical to the earth whilst the cloud cover is relatively thin ይሆናል ማለት this region receives less moisture than what tropical region። ከትሮፒካል የምናወዳደረው ከማን ጋር ነው? ከትሮፒካል ሪጅን ጋር ማለት ነው። this region receive less moisture, trade winds። ስለዚህ ትሬድ ዊንዶች ማየት እንችላለን ኢፌክታቸው which increase the effect of radiation. Therefore most of the desert in this world are situated in this zone. In winter the radiation in the region decrease significantly and it can temporarily be very cold and moist ይሆናል ማለት ነው። ሶስተኛው ቴምፕሬት ዞን ነው፣ ሚድ ላቲቲዩድ ዞን ብለን የምንጠራው ነው። ይሄኛው ቴምፕሬት ዞን ሚድ ላቲቲዩድ ዞን ተብሎ የሚጠራው ነው። and the most richest region ነው and moderate climate condition ያለበት ነው። in this temperate zone the solar radiation arrive at a low angle. solar radiation low angle ነው። ስፔሻሊ ፀሐይ ወደ ኖርዘርን እና ወደ ሳውዘርን በሚሄድበት ሰዓት ሁለቱም ሄሞስፌሮች ይቀያየራሉ ማለት ነው። there are much cooler than the subtropics። ከሳብትሮፒክስ በጣም ቀዝቃዛ ነው። the seasons are daylight different significantly in the course of the year። ስለዚህ course of the year ወደ ኖርዘርን እና ወደ ሳውዘርን በሚሆንበት ሰዓት ዴይ ሌንግዝ እና ናይት ሌንግዙ ይለያያል ማለት characterized by less frequently extreme more regular
distortion of the precipitation over the year and longer vegetation period. Therefore, it is named as temperate. And አራቱ ዲስቲንክት ሲዝኖች ደግሞ እዚህ ውስጥ ስለምናገኛቸው ቴምፕሬት ሪጅንስ ብለን እንጠራዋለን። የመጨረሻው ኮልድ ዞን ወይም ፖላር ብለን የምንጠራው ደግሞ ከ60 እስከ 90 ቦዝ ኖርዝ ኤንድ ሳውዝ ኦፍ ዘ ኢኩዌተር ማለት ነው። ይሄ የመጨረሻው ፖልና ፖል አካባቢ ነው ማለት ነው። ስለዚህ ከ60 እስከ 90 ዲግሪ ያለው ማለት ነው። ሶ ቬሪ ሎ አንግል ነው ያለው። ስለዚህ ሎ አማውንት ኦፍ ቴምፕሬቸር ይኖራል ማለት ነው because of change of the earth axis angle of the sun ወደ ኖርዘርን በመተሪበት ሰዓት በተለይ ሳውዘርን ሄሞስፌር አካባቢ ሙሉ በሙሉ ኮልደስት ይሆንና አመት ሙሉ ጨለማ የሚሆንበት አጋጣሚ ሊፈጠር ይችላል። for instance summer polar days occur vegetation is only possible during few months ስለዚህ ለትንሽ ወራት ነው የሚያርቁት per year and even often sparse ማለት ነው። and in this condition this region make life is very difficult ይሆናል ማለት ነው። የትኛው ሪጅን እዚህ ሪጅን ማለት ነው። ስለዚህ ፐርማነንት የሆነ ሰትልመንቶች ራሱ ላይኖሩ ይችላሉ ማለት ነው። በአጠቃላይ እዚህ ጋር ማየት እንችላለን እንግዲህ ቴምፕሬት ሪጅን፣ ሳብትሮፒካል ሪጅኖች፣ ፍሪጅድ ሪጅኖች ማለት ነው። ይሄ ቀይ ከለር በሙሉ ያለው ምንድነው ቴምፕሬት ሪጅን ነው ማለት ነው። ቀይ ከለሮች በሙሉ ቴምፕሬት ሪጅኖች ናቸው። የአፍሪካ 75% ቴምፕሬት ሪጅን ነው ማለት ነው። ይሄኛው ቴምፕሬት ሪጅኖች ናቸው ማለት ነው። ይሄኛው ከግሪን ወደ ግሪን የቀረበው እነዚህ ምንድናቸው ፍሪጅድ ሪጅኖች ናቸው ማለት ነው። የመጨረሻው ደግሞ ፍሪጅድ ሪጅኖች መጨረሻ ፖል አረንጓዴ ከለር ያላቸው ናቸው ማለት ነው። ኦኬ ኔክስት ደግሞ ክላይሜት ታይፕ ኤንድ ዞንስ ኦፍ አፍሪካን ይዤላችሁ እቀርባለሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ